ጠቅላይ ሚኒስትር ዶክተር አብይ በየካ አካባቢ ሊያስገነቡት 30 አዲስ ቤተ መንግስት በርካታ ያሉ አባወራዎች ሊነሱ እንደሆኑ መረጃዎች ወጥተዋል። ኗሪዎቹ መቀሬታ ያቀረቡ ነው። ይህ ጉዳይ ምንድነው ስንል ለማየት ወደናል። አብራችሁ ቆዩ። ሰላም ውድ የተከበራችሁ የአይዞን ቲዩብ ቤተሰቦች እንደምን አላችሁ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ወደ እናንተ ተመልሷል። አይዞናችን ዛሬ ወደ እናንተ የሚያደርስላችሁ ከአምስት ወራት በፊት ጭምጭምታ ወሬ ተሰምቶ ሪፖርተር የዘገበው አንድ የ49 ቢሊዮን ብር ፕሮጀክት ነበረ። እሱ ፕሮጀክት አሁን ላይም ሌሉ መረጃዎች እየወጡ ይገኛሉ። እሱ ፕሮጀክት ምን ይመስላል ስንል የምናይ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ ሚለውን በተን በመጫን የአይዞንን ቤተሰብ እንቀላቀል። ሀሳብ አስተያየት ካላችሁም ኮመንት ላይ ልትጽፉልኝ ትችላላችሁ ማለት ነው። ከአምስት ወራት በፊት ሪፖርተር ጋዜጣ ጫካ ፕሮጀክት በተሰኘ አዲስ ቤተ መንግስት በአዲስ አበባ በኢትዮጵያችን ላይ ሊገነባ እንደሆኑ መረጃዎች ወጥተን ከዚህ በፊት ሁለት ቪዲዮዎችን ከአምስት ወራት በፊት አድርሻችሁ ነበረ። ይህ ቤተ መንግስት የሚገነባው የካ አካባቢ ሲሆን ወደ 49 ቢሊዮን ብርም እንደሚፈጅ እና በሀገሪቱ ሶስተኛ ግዙፍ ብር የተመደበለት ፕሮጀክት ሊሆን እንደሚችል ወደ እናንተ መረጃዎችን አድርሻችሁ ነበረ። ይህ ፕሮጀክት ለመገንባቱ እርግጠኛ ሁኜ መናገር የምችለው አሁን ነው። ያኔ በሩመር ደረጃ ነበር። አሁን ላይ ግን ግንባታው ተጀምሮ የቦታ ማጽዳት ስነስርዓት እየተካሄደ እንዲሁም ደግሞ የመንገድ ስራም እንደተጠናቀቀ ለማወቅ ያለው ማለት ነው። ይህ ቤተ መንግስት የሚገነባው የካ ክፍለ ከተማ አካባቢ ሲሆን ወረዳ 10 ሙሉ በሙሉና እንዲሁም የተለያዩ 5 ወረዳዎች ሊነሱ እንደሚችሉ መረጃዎች ወጥተው ነበር። ይህ ቤተ መንግስት አጠቃላይ የሚያርፍበትና የሚፈልገው ስፋት ወደ 503 ሄክታር መሬት አካባቢ ሲሆን ይህም ያኔ በነገርኳችሁ በንጽጽር ወደ 2000 አካባቢ የሚደርስ የጃል ሜዳ ማለት ስፋት ነው። ያንን ያክል መሬት ሬዲ ሆኖ ይቀመጣል ማለት ነው። ለዚህ ፕሮጀክት ግማሹን ወደ 49 ቢሊዮን ብር ግማሹ ማለት ነው ዩኤኢ ልትሸፍን እንደምትችል መረጃዎች ወጥተዋል። በስጦታ ይሁን በብድር የታወቀ ነገር የለም። ፕሮባብሊ ግን ሊሆን እንደሚችለው በስጦታ መልክ ይሆናል ብዬ ገምታለሁኝ። ከዚህ ፕሮጀክት ጋር በተያያዘ ወደ 20 ኪሎ ሜትር የሚደርስ የመንገድ ፕሮጀክት በ15 ቢሊዮን ብር እየተገነባና ከአምስት ወራት በፊት ወደ 9 ኪሎ ሜትር አካባቢ ተጠናቆ እንደነበር ይታወቃል። ይህ ፕሮጀክት ሲጠናቀቅ 3 ሰው ሰራሽ ሐይቅና የተለያዩ አዳራሾች፣ መኖሪያ ቤቶች እንዲሁም ደግሞ ለቤተ መንግስቱ የሚያስፈልጉ ነገሮች ሁሉ ግንባታ ይከናወንበታል ተብሎ ይጠበቃል። አሁን ውዝግብ እያስነሳ ያለው አካባቢው ላይ የሚነሱ ሰዎች ሲሆኑ በጊዜ ተብሎ የነበረው ቤተ መንግስት በሚፈልገው ስታንዳርድ መገንባት የሚችሉ ካሉ ይገነባሉ ነበረ። ይህ ነገር እንደማያሳምነኝም ተቀባይነት እንደሌለውም ከአምስት ወራት በፊት ለእናንተ በሰራሁት ቪዲዮ ላይ ገልጬላችሁ ነበረ ማለት ነው። አዲስ ማለዳ ጋዜጣ ኦክቶበር 29 ማለት ነው በሰራችሁ ዘገባ ወደ 100 የሚደርሱ ቤቶች ያለምንም ማስጠንቀቂያ እንደፈረሱ እና በአጭር ጊዜ ውስጥም ተነስተው ወደ ሌላ አካባቢ እንዲሄዱ መረጃዎች ወጥተዋል። ተለዋጭ ቦታ ሳይሰጠን ነው አንድ ቤታቸው እየፈረሰ ያለው። ሲቀጥል ደግሞ በድንገት ቤቶች እየፈረሱ እንደሆኑና ከመቶ በላይ አባወራዎች ቤታቸው እንደፈረሰ ከዛሬ ነገም ቤታችን ይፈርሳል ብለው አብዛኛው የአካባቢ ነዋሪ ስጋት ላይ እንዳለ አዲስ ማለዳ ኦክቶበር 29 ላይ ዘግባለች። ከዚህም በተጨማሪ የአየር ካርታ ያላቸው ቤቶቹ እየፈረሱ እንደሆነ ተጠቅሷል። ከዚህም በተጨማሪ የአየር ካርታ ያላቸው የማብራትና የውሃ አገልግሎት ገብቶላቸው ከ20 ዓመት በላይ በአካባቢው ኖረው አሁን ላይ ግን የጨረቃ ቤቶች ናችሁ፣ መፍረስ አለባችሁ የሚባሉ ነገሮች ወጥተዋል። የፖሊስ ከክፍለ ከተማና እንዲሁም ደግሞ ከወረዳ የተውጣጡ አፍራሽ ግብረ ኃይሎች በቦታው ላይ እንደሚገኙና በተለያዩ ጊዜዎችም ቅኝት እንደሚያደርጉ ቤቶችም ነዋሪዎችም ስጋት ላይ እንደሆኑ ተማሪዎችም ከትምህርት ቤታቸው ሊርቁ የሚችሉበት አጋጣሚ ሊፈጠር እንደሚችል እና ትንሽ ቅሬታ እንዳለ የተለያዩ መረጃዎች እየወጣ ይገኛሉ። የጠቅላይ ሚኒስትር ጽህፈት ቤት ቃል እንደገባላቸው እና ምንም አይነት ጉዳት እንደማይደርስባቸው ፕሮጀክቱ ሊጀመር አካባቢ ተነግሯቸው የነበረ ቢሆንም
አዲስ ማለዳ በሰራችሁ ዘገባ የጠቅላይ ሚኒስትር ጽፈት ቤት ምክትል ዴታው ዓለም ፀሐይ ጳውሎስ ይህኛ እንደማይመለከትና ወረዳና ክፍለ ከተማን ብቻ እንደሚመለከት ለአዲስ ማለዳ መረጃ ወረዳ አካባቢ ያሉ ሰዎች ደግሞ ምን ያህል ችግር እንዳለባቸው ለእናንተ አነግራችሁ ይህ ፕሮጀክት መገንባቱ አይቀርም ወጣም ወረደ ግን ደግሞ ከተገነባ በኋላ ቆንጆ ስም እንዲኖረው ኮምፕሌን ሊደረግ ይችላል የተለያዩ ግዙፍ ፕሮጀክቶች ሲገነቡ እንደዚህ አይነት ነገሮች ይጣበቃሉ ሆኖም ግን ፕሮጀክቱ ካለቀ በኋላ ይሄኮ የሚባሉ ነገሮች ባይኖሩ በጣም የተሻሉ ናቸው እንደዚህ አዳዲስ ግዙፍ ፕሮጀክቶች ሲሰሩ ከከተማ ወጣ ብለው ምንም ሽፋን በሌላቸው ምንም በሌለባቸው ቦታዎች ይሰራሉ የተለመደው አሰራሪያ ነው ግን ደግሞ ወደ 500 ሄክታር መሬት አዲስ አበባችን ላይ ማግኘት በጣም ከባድ ነው የሚሆነውና ኦልሞስት ሙሉ ወረዳ ወረዳ 10 ሊነሳ ይችላል የሚል የተለያዩ ወሬዎች ይናፈሳሉ ይህ ነገር ምን ያህል እውነት ነው የሚለው ነገር አጣያቂ ነው ግን ፕሮጀክቱ ማይቀርና በቅርብ ጊዜ ውስጥም ግንባታው እንደሚጀመር እንደተጀመረ መረጃዎች ይወጣ ይገኛሉ ማለት ነው ወዲ አይዞን ቲቪ ቤተሰቦች ለዛሬ ያደረስኳችሁ ቪዲዮ ይሄንን ይመስል ነበር ማንንም ሆነ ማንንም ቆንጆ ሰራ መጥፎ ሰራ ደግሞ መጥፎ ሰራ ማለት ለነለምድ ይገባል ማለት ነው ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ ባባይ ቻው